የሰሞኑ የብልጽግናና ህዋት ሊዋዱን የምትለው መረጃ በህዋት መንደር ውስጥ ከባድ መናወጥን ፈጥራለችም። መረጃው አቤት በኩል ነው ሾልካ የወጣችው የሚለው ጉዳይ አሁንም እያነጋገረ ነው። እንዲሁ ከመሬት ተነስቶ የሆነና የተባለ ነገር ግን አይመስልም። የብልጽግና ፓርቲ ምክትል ሊቀመንበር አደም ፋራ እና የህዋት ሊቀመንበር ዶክተር ደብረጽዮን ከመቀሌ እስከ አዲስ አበባ የመታየታቸው ሁኔታ አሁን ወደኋላ ሄዶ ሲታይ ነገሩ መንግስታዊ ውይይት ነበር ወይንስ ፓርቲያዊ ንግግር የሚያስብል ሆኗል። ህዋት በዚሁ ጉዳይ ፈጠን ያለ የማስተባበያ መግለጫዎችን በቃልና በጽሁፍ እያከታተለ ነው። ሁለቱ ፓርቲዎች ማለትም ብልጽግናና ህዋት እንደ መንግስት ሳይሆን እንደ ፓርቲ በከፍተኛ አመራሮቻቸው በኩል ሲወያዩ የነበረ መሆኑ የሰሞኑ የመሬት ላይ ሀቅ ነው። ህዋትን በመወከል የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንደዚሁም ብልጽግናን በመወከል ደግሞ የብልጽግና ምክትል ሊቀመንበር አደም ፋርሃ ነበሩ የዚሁ ውይይት አካል የነበሩትም። የመንግስት መዋቅራዊ ውይይት ሳይሆን የፓርቲ መዋቅራዊ ውይይት ደጋግሞ መካሄዱ እሙን ነው። ሆኖም ጥያቄው የውይይቱ አጀንዳ ምን ነበር የሚለው ነው። ከህዋት ከፍተኛ አመራሮች ውስጥ አንዱ የሆኑት አቶ ጌታቸው ረዳ የውህደት ውይይት ነበር የሚለውን ጉዳይ አጥብቆ አስተባብሏል። ብልጽግና ግን ዝምታን መርጧል። መረጃውን እውነትም ሐሰትም ማለትን አልመረጠም። ህዋት አይኔን ግንባር ያደርገው ፈጽሞ እኔ ስለ ውህደት አላወራሁም፣ አልተነጋገርኩም፣ አልተደራደርኩም እመኑኝ ሲል ምሎ ተገዝቷል። በዚህ ውህደት ጉዳይ አብሮ ስሙ የተነሳው ብልጽግና ግን ጥጉን ይዞ ዝም ብሏል። ማረጋገጫም ማስተባበያም አልሰጠም። ለምን የሚለውም በራሱ ሌላ ጥያቄን የሚያጭር ነው። በነገራችን ላይ ህዋት ከብልጽግና ጋር ቢዋሃድ በህዋትነቱ ሳይሆን ህዋት የሚለው ስያሜ 100% ከስሞና የፖለቲካ ፕሮግራሙም ቀሪ ሆኖ ነው ውህደቱ የሚፈጸመው። በአጭር አነጋገር የህዋት የግማሽ ክፍለ ዘመን ታሪክ ከዚህ ላይ ያበቃል ማለት ነው። የፖለቲካ ፕሮግራሙ ይቅር የስያሜ ለውጥን በተመለከተ በጣም ወሳኝ ጥያቄ የሚነሳው ህዋት የሚለው ላይ ነው። ህዋት በስሙ የቆረበ ድርጅት ነው። ከዚህ ስም ጋር አብሮ ይቀበራል እንጂ ንቅንቅም የለም። ህዋት የሚለው ስያሜ ለድርጅቱ የመኖርና ያለመኖር ስም ነው። ይህም በቀጥታ ከድርጅቱ አፈጣጠርና ካነገበው ዓላማ ጋር የሚያያዝ በመሆኑ ነው። ህዋት የተመሰረተው በነፃ አውጪ ድርጅትነት ነው። ህዝባዊ ወያኔ ሓርነት ትግራይ በሚለው የህዋት ምህጻረ ቃል ትንታኔ ውስጥ የግዕዙን ወይንም የትግረኛውን ሓርነት የሚል ቃል እናገኛለን። ይህም የአማርኛውን ነፃነት የሚለውን ቃል የሚተካ ይሆናል። ከዚህ በመቀጠል ሌላኛው በዚህ ስያሜ ውስጥ የምናገኘው ቃል ወያኔ የሚለው ቃል ነው። ይህ ቃል ካለፉት 40 ዓመታት ጀምሮ እስከ ዛሬም ድረስ በስፋት አሉታዊ በሆነ መልኩ ሲገለጽ የሚሰማ ነው። የስሙ ስያሜ እንደሚያመለክተው ወያኔ ማለት ወየነ፣ ሸፈተ፣ አመፀ፣ አልገዛም ማለ፣ እምቢ አለና የመሳሰሉትን ትርጓሚዎች የያዘ መሆኑን የተለያዩ መዛግብት የተገኘው መረጃ ያመለክታል። በመሆኑም ህዋት ወይንም ህዝባዊ ወያኔ ሓርነት ትግራይ የትግራይን ህዝብ ከአገዛዝ ወይንም ከአገዛዞች ሓርነት ወይንም ነፃ ለመውጣት የተመሰረተ ድርጅት ተደርጎ ይወሰዳል ማለት ነው። ከዚህ ትርጓሚ ተነስተን የድርጅቱን ስያሜ በጥልቀት ስንመለከተው ተልእኮውን ከፈጸመ የቆየ በመሆኑ የስም ለውጡ ያስፈልግ የነበረው የዛሬ 25ና 26 ዓመት ነበረም። ነገር ግን አይሆንም፣ አይለወጥም። ብልጽግና ንዋሃድ የሚል ጥያቄን ሲያነሳ ህዋት የሚለውን ስያሜ ቀሪ አድርግልኝ፣ ሙዚየም ክተትልኝ እያለ መሆኑንም እዚሁ ጋር ልብ ማለት ያስፈልጋል። አንድ ቡድን ወይንም አካል በአገዛዝ ስር ሆኖ ካመፀ ወይንም ከወየነ በመጨረሻ አገዛዙ ወድቆ ቆምኩለት ያለው ህዝብ ነፃ መውጣቱን ካረጋገጠ በኋላ የነፃነት ተልእኮውን ስላጠናቀቀ በቀድሞ ስያሜ መቀጠሉ ትርጉም የሚሰጥ አይደለም። ህዋት ለ17 ዓመታት ተዋግቶ መንግስት ጥሎ መንግስት ቢሆንም የነፃ አውጪ ስሙን ሳይቀይር ነበር ለ27 ዓመታት የፌዴራል መንግስቱን ድርሻ ይዞ የቀጠለው። ይህም ከሆነ ደግሞ ህዋት በስያሜው ውስጥ ወያኔ እንደዚሁም ሓርነት የሚሉትን ሁለት መሰረታዊ ቃላቶች ለምን ማስቀረት አልፈለገም? ከነፃነት በኋላ ሌላ ነፃነት ሓርነት ይኖር ይሆን? ወይንም ህዋት ዛሬም ድረስ ያልጨረሰው እምቢተኝነት ወይንም በራሱ የቃሉ አገላለጽ ወያኔነት ይኖር ይሆን የሚለው ነው ጥያቄው። ህዋት በኢትዮጵያ የፖለቲካ ታሪክ ውስጥ ረጅም እድሜን ያስቆጠረ የፖለቲካ ድርጅት ነው። ከዚህ ባለፈም የቀድሞውን የአገሪቱን ገዢ ፓርቲንም በማቋቋም በፓርቲው ብሎም በአገሪቱ የፖለቲካ ድርሻ ውስጥ የነበረው ሚና እንዲህ በቀላሉ የሚታይ አይደለም። የቀድሞ ገዢ ፓርቲ ኢህአዲግ ኢትዮጵያን በመንግስትነት ለ7 ዓመታት ሲያስተዳድር እስትንፋሱ ህዋት ነበር ማለት ይቻላል። በፓርቲው ውስጥም ሆነ በመንግስታዊ መዋቅር ውስጥ የህዋት ሚና እንዲህ በቀላሉ የሚታይ እንዳልነበር የቅርብ ጊዜ ትዝታ ነው። ያም ሆኖ ግን እጅግ የሚገርመው ህዋት ይህንን ሁሉ የሚያደርገው ነፃ አውጪ የሚለውን ስያሜ ይዞ ነው። መንግስት ሆኖም ነፃነት ናፋቂ ኃይል ነበረም። የ27 ዓመታቱ ግብሩና ታሪኩ የሚያሳየው ይህንኑ እውነታ ነው። ብዙዎች ግራ የሚጋቡትና እንዴት ብለው ጠይቀው መልስ ያላገኙለት ጉዳይ ህዋት ዛሬም ድረስ ነፃ አውጪ ድርጅት ሆኖ መቀጠሉ ነው። ወክሏል የሚለውን የትግራይ ክልልን በገዢ ፓርቲነት እያስተዳደረና በኢትዮጵያ የመንግስትነት የ7 ዓመት ሂደት ውስጥ የአንበሳውን ድርሻ ሲጫወት የከረመ የፖለቲካ ፓርቲ ምን ያልጨረሱ የፖለቲካ ተልእኮ ኖሮት ነው ነፃ አውጪ ሆኖ የቀጠሉ የሚለው ጉዳይ ምላሽ ሊያገኝ ያልቻለ
ጥያቄ ነው። አንዳንዶች ህወሓት ከትጥቅ ትግል ማግስትም ቢሆን በስያሜ ውስጥ ወያኔና ሀርነት የሚሉትን ሁለት ጥንድ ቃላቶች መቶ ያልፈለገው ቀጣይ ሌሎች አጀንዳዎችም ጭምር ስላሉት ነው በማለት ጉዳዩን ከነጻ የትግራይ ሪፐብሊክ ምስረታ ጋር ያገናኙታል። ይህም ትግራይን ከኢትዮጵያ ግዛትነት ነጥሎ ከከፊል የኤርትራ ግዛት ጋር በማዋሃድ በአፍሪካው ቀንድ አዲስ ሀገርን ከማዋለድ ጋር የተያያዘን የሚሉ በርካቶች ናቸውም። ህወሓት ኢትዮጵያን የሚመለከታት በውስጧ ሁለትና ሶስት ሉዓላዊ ሀገራት ከስሯ ሊወጡ የሚችሉ የአፍሪካ ብቸኛዋ ኢምፓየር አድርጎ ነው የሚመለከታትም። ከዚች ኢምፓየር ውስጥ ሊወለዱ ይችላሉ ተብለው ከሚጠበቁት አዳዲስ የቀጠናው ሀገራት ውስጥም ይኸው የትግራይ ሪፐብሊክ የተባለው ነው። እዚህ ጋር አንድ ቁም ነገራዊ ማሳያን ልብ ማለት ያስፈልጋል። ኤርትራን እንደ ሀገር አቁሞ መንግስት ለመመስረት የትጥቅ ትግል ሲያደርግ የነበረው ህዝባዊ ግንባር ሀርነት ኤርትራ ወይንም በተለምዶ አጠራሩ ሻቢያ የትጥቅ ትግሉ ተጠናቆ ኤርትራ ሀገር ሆና የተባበሩት መንግስታት አባል ሀገር ስትሆን ለነፃነት ሲያደርግ የነበረው ትግል ተልዕኮ በመጠናቀቁ ስያሜውንም ቀይሯል። በመሆኑም ድርጅቱ ህዝባዊ ግንባር ሀርነት ኤርትራ የሚለውን ስያሜ ወደ ህዝባዊ ግንባር ለዲሞክራሲና ለፍትህ ወይንም ፒፕልስ ፍሮንት ፎር ዲሞክራሲ ኤንድ ጀስቲስ እንዲቀይር አድርጎታል። እዚህ ጋር ልብ ሊባል የሚገባው ጉዳይ በኤርትራ ነፃነት ማግስት በቀድሞ የድርጅቱ ስያሜና በአዲሱ ስያሜው መካከል መሰረታዊ ልዩነት ሀርነት የሚለው ቃል የመኖሩና ያለመኖሩ ጉዳይ መሆኑ ነው። ሻቢያ የትጥቅ ትግል ተልዕኮን አጠናቆ መንግስት እንደመሰረተ ሀርነት የምትለዋን ቃል ከስሙ ስያሜ መሃል ፈልቅቆ ሲያስወግዳት፣ ህወሓት ግን እስከ ዛሬም ድረስ ይህንን ቃል የሙጥኝ እንዳለ የመቀጠሉ ጉዳይ በእጅጉ ሊሰምርበት የሚገባው ነው። ድርጅቱ ታገልኩለት የሚለውን ህዝብ ነፃ የማውጣት ተልዕኮን የፈጸመ ስያሜን ይዞ ነው የሚገኘው። ይህም በመሆኑ ህወሓት እንደሚታመነው የተለየ ቀጣይ አጀንዳ ከሌለው በስተቀር የስያሜም ሆነ የስም ለውጥ ማድረግ ይገባው የነበረው ያኔ በዘመነ ደርግ የትጥቅ ትግሉን አጠናቆ ወደ 4 ኪሎ ቤተ መንግስት ሲገባ ነበርም። ህወሓት ከሌሎች ድርጅቶች ጋር ህልውናውን አጥፍቶ የማይቀላቀለው ወይንም ከዚህ ስም ጋር የሙጥኝ ያለባቸው የራሱ በርካታ ምክንያቶች አሉትም። ለሚታወሰው የዛሬ 4 እና 5 ዓመት በአገሪቱ ከቀድሞ ኢህአዴግ ገዢ ፓርቲነት ወደ ብልጽግና የፖለቲካ ሽግግር ሂደቶች ውስጥ የኢህአዴግ አባል ድርጅት የነበሩት ኦህዴድ ወደ ኦዴፓ፣ ብአዴን ወደ አዴፓ ስማቸውን ከለወጡ በኋላ ነበር። ከዚያም ቀስ በቀስ ወደ ኦሮሞ ብልጽግናና አማራ ብልጽግና እየተቀየሩትም። ህወሓት ከሌሎች የፖለቲካ ፓርቲዎች ጋር ምንም ያክል ተመሳሳይነት ያለው ፖለቲካ ፕሮግራም ቢኖረው እንኳን እሱን ሊያከስምና ህወሓት የሚለውን ስያሜውን ሊያሳጣው በሚችል አደረጃጀት ውስጥ ይገባል ተብሎ አይታሰብም። ብልጽግና ህወሓት ላይ ጫና ፈጥሮ ህወሓት የትግራይ ብልጽግና ሆኖ በአባል ድርጅትነት እንዲቀጥል ሳይፈልግ ቀርቶ ሳይሆን ህወሓት በዚች ስሙ በጥብቅ የተጠመቀና የቆረበ በመሆኑ ነው። ከድርጅቱ ጉምቱ አመራሮች ውስጥ አንዱ የሆኑት አቶ ጌታቸው ረዳ በትላንትናው ዕለት ከቢቢሲ ጋር ባደረጉት ቆይታ ከብልጽግና ጋር ሊዋሃዱ የማይችሉባቸው መሰረታዊ የርዕዮተ ዓለም ልዩነት ያላቸው መሆኑን ነው ያመለከቱትም። በቅርቡ የተደረገው ንግግር ከውህደት ጋር የተያዘ አይደለም። የቅርብ ጊዜ ንግግራችን የፕሪቶሪያውን ስምምነት ተግባራዊ ስለማድረግ ነው። ውህደት አጀንዳ ሆኖ አያውቅም ሲሉ አቶ ጌታቸው ለቢቢሲ ፎክስ ኦን አፍሪካ የተናገሩ መሆኑን የራሱ የቢቢሲ አማርኛው ድረገጽ አስታውቋል። ብልጽግና በአንጻሩ ህወሓት ህጋዊ ሰውነቱን ያጣ ድርጅት ነው በማለት በምርጫ ቦርድ ያላቸውን ካርድ በእጁ እንደያዛት ነው። ይቺ ካርድ መቼ ለጨዋታው ትመዘዛለች የሚለውን በተመለከተ ጊዜው ራሱ እያጣራ የሚሄድ ይሆናል። ያም ሆኖ የፖለቲካ ፕሮግራሙና የርዕዮተ ዓለሙ ልዩነት መኖር ብልጽግናና ህወሓት እንዳይዋሃዱ የሚያደርጋቸው ቢሆንም ህወሓት የሚለው የድርጅቱ ስያሜ በራሱ ከፖለቲካ አደረጃጀትና ሂደታዊ የፖለቲካ ለውጦችን በላይ ሆኖ በመሆኑ አመራሮቹ ይህንን ስም በማሟሟት ወደ ትግራይ ብልጽግና ቀይረው የገዢ ፓርቲ አካል ይሆናሉ ተብሎ አይታሰብም። ይህ ከሆነ በቀጣይስ ህወሓት በምን መልኩ ይቀጥላል? የወደፊት እጣ ፈንታውስ ምን ሊሆን ይችላል? በክልሉና በሀገር አቀፍ ፖለቲካ ውስጥስ ወደፊት የሚኖረው ድርሻ በምን መልኩ ሊገለጽ ይችላል የሚለውን ጉዳይ በተመለከተ ጊዜው በራሱ እየገለጹ የሚሄድ እውነታ ይሆናል። አበቃን። ሰናይ ጊዜን ተመኘን።